عليكم ورحمة الله وبركاته يا توددتنا يتكبرات في أفريقيا تي في يا بركة مزنايا برنامج كملكا تشاتشن إنه بزاريو ليو برنامج تشن عند انقدا ودنا أنت يمن نادر سيونال كذي انقدا تشنجرا يمن نادر قوم قويتا عند تكتاتلو انقدا بزلم يه ويبدأمو نمي انقدا تشن ليك ليك أونت دكتور عبد الله خبر وين بدأمو شرف الدين بميل يترالو تولد يدقوت በአርሲ አሰላ ትንሽ ገባ ብላ መተገኝ ሳጉሬ በመተባል ከተማ ላይ ነው ተወልዶ ያደጉት ከሳቸው ጋር እናደርገውን ቆይታ በድጋሚ እንድትከታተሉ እጋብዛለሁ ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ወራህመቱላሂ ወበረካቱ ዶክተር እንደው ያው እኔ ስለርሶ መግለጽ ባልችልም እርሶ ለተመልካቾቻችን እንደው ቢገልጹልን بسم الله الرحمن الرحيم الحمد لله والصلاه والسلام على رسول الله وعلى اله وصحبه اجمعين ትውልድ ቦታዬ አርሲ ሳጉሬ ገጠር አካባቢ ነው ቀደም እንደተገለጸው ማለት ነው ተወልጄ እንዳደኩ ማለትም ለቁርአን እንደደረስኩ ማለት ነው ምናልባት ከመድረሴም በፊት በሰፈር አባባ ሀጅ አህመድ ለንጅሶ አንድ ከባሌ መጣ ዓለም ሼክ ነበሩ እዛ ቁርአን እንድቀራ ከወሰዱኝ በኋላ በሁለት ዓመት ተኩል ቁርአን ከአኸተምኩ ከዛ ወደ በተከታታይ ወደ ዕልም የተጅዊድ ኪታብ ነው መጀመሪያ ጀመርኩት ከዛ የፊቅህ ሻፊዒ በተርቲብ ማለት ነው በተለያዩ መሻይኾች እዛው አካባቢ ሼክ ቀድር አደሞኝ ሀጂ አህመድ መሰራንጀ ሀጂ አህመድ በደዊ ሼክ አህመድ ኑኑ ሼክ አህመድ ዲቦ በነዚህ ፍቅህ እስከ ዙበድ ከዛ ደግሞ ተፍሲር በሼክ መሐመድ ዲቦና ሼክ በሐሳሳ ሼክ አብደላ አደሚ እንደዚሁም በታዋቂው የተውሂድ ዓለም ሀጂ መሐመድ አማን ሎደ ተውሂድ ቀርቻለሁ ከዛ እንግዲህ ይሄ በአጠቃላይ የፍቅህና የተውሂድ የተፍሲር የገጠር ትምህርት በአርሲ ነው ከዛ አባቴ ወደ ደዌ ወስደውኝ ከሚሴ ከመድረስ በፊት ከአጣይና ሰንበቴ መሐከል ባለው ድጉጉር የሚል ስፍራ ሀጂ ከቢር ደረሳ የሆኑት የሳቸው የዕልም ወራሽ ተንብሎ የሚታወቁት የጅማው ዓለም ሼክ ጣሃ ልሙ በሳቸው ናሕው ጀምሬ የኢዕራብ ግራኝን በሳቸው ከቀራሁ በኋላ ልጅነት የተነሳ ብቻዬን አልሄድም ከተዓሊሞች ጋር ወደ ሀረር ሄድን ማለት ነው ሀረር የናሕውን ዕልም በዛው ቀጠልኩኝ ሼክ አህመድ ሼክ አሊ ጉረኔ በአካባቢያችን ስለነበሩ እንደዚሁም የቅራኡት ሰብዓ ወርሽና ሐፍሰን የሳቸው ደረሳ በቀረያ ስለምንገናኝ ከነሱ እየተማርኩ እንደዚሁም ሐዲስን በማዳመጥ ሱነን አቡ ዳውድ እና እንደዚሁም ሰሒሐይን በዩሱፍ ሼሎ የሚባለው በቀረያ አብረን የምንኖር የሼክ አብዱራህማን ዳሞታ ተማሪ ስቀራ በቀጥታ ግን የሼክ ኢብራሂም ጨኻ ተማሪ ነኝ የታወቀው የአጅሩሚያ ሸርሕ በኦሮምኛ ቀጥሮል ኦሮምኛ የምትባለውን ሸርሕ ዋጋራ ማለት ነው በአልፍየት እብን ማሊክ ሸዋሂድ ከጨረስን በኋላ ከዛ አልፍየት ሆነን በድረዲን ያለፈውን ላሚየተል ሰርፍ ከቀራሁ በኋላ ሙተምም አልአጅሩሚያ በሸርሕ ከዋክብ ዱርያ እንደዚሁም ሌሎች የናሕው ክታቦች እዛ እንደቀራው ወደ አርሲ በመመለስ እንዳጋጣሚ ለቤተሰብ ዚያራ ማለት ነው ወንድሜ ወደ ሀረር ሲንቀን ይዤ ለመመለስ ስል አሰላ ይዞኝ ትምህርት ቤት ካልገባ ትምህርት ቤት ካልገባ ብሎ እኔ በዚህ አጋጣሚ አማርኛ ማንበብን መጽሐፍን አራቱን መደቦች ሁሉ ጨርሻለሁ እንግሊዝኛም እንደዚሁ ወንድሜ በጣም የሚሽን ተማሪ ነበር የድሮ ቤት ስንመጣ እሱ የሚያመጣውን መጽሐፍ ቤት
يتماركو مالاتنا آه بقيتم يا أتو دروسين بقيتم يا أنا ينبر إني بفضل سجازة أسوي يا أتو دروسي جازة سلزي يعني أنا أنت مسمار يتلاينو أنت إني بفضل نا شو جاسي جازة أنت يا أتو دروس مسام جاسة تمت على يال آه يهم كوي تكمل يال يا أنا ينبر سلزي إن دبل الجنة إيه إن قدي وده في تم بهوة إن بقتل هذا الرجال مثلاً بيت هنا إنه على سالو كرو سوي ما إن بزان جزء ما له ترو يمادة متاون هلو محافظ إنه دكتور دبل الجنة بيت وست من أي تلج نبرون دكتور سيادكو بات أم تاو تاور داج كقرآن وقت يче رنجوت جاي هركون في شتى شوني مدل محمد أباتي زاسي أغني دولاون تو جربي لا يموت ولا هو نكمل كتو على دنا يا ساقورين تزتاوش بتوس أنا ملكون دو يا ثمن كاوي تشاتن بن نادرس أو يا ساقورين ناقول ساقورين دعامان كرمت كرمت ودك ولا لا سلزي تلقو نظر مالتنا فرس قلبيا أباتي فرس نبراچو يا ساچو أبات فرس نجام نبو أباتي ولد فرس نو عندي بقاو هول جزاك كبت من دونه وها أتا تابلو فرسو لساتونيا بيا كانوا يتلاني على بتأمر جنيا نبر سونا مرة سو فلوس سوارك سنسا أهون دزابير كن دهون على يالكن ماستاز واسو ليلاو غدي كبتوا شاك جالو كبتوا شبا ده ما تنونه يهني هل كبتوا شما يود الدنيا نما يود داچو غير سمات آياس قد الدنيا بقى من دزو بترفا يجت أرنورو بتأم دزامل نبره غير يجبرنا ونورو أباته إن دال كمسو يا بارو ينبرة ورا سفر سمتا أتدار نملو هنا ورا درس تمر لس نملو الناتجين تنش ويان ده درس ساتشو قدت كوي فلو بنا أباته بتعمي قطع أباته إسكونم أقوى ما شو درسا أهك با ورا سفر ما يمتانو أو دزانو أمن دزانو ده دكتور ولا ليلة نيوتي يكيس شكاكر يا كراتي وتن بتوصلنا ملكو دوي كنيسي أكاي كم تجني وانسات إسكا هرر تجوزن نيو يتمر كاو تشين أدر سنة ليه إنه يا كده يمكن تمر تو بتمر كده بنان صصة مجمرة أباد هاتين تمر تبيت من بال كيس مسبيس مجرب بهوت تروح قطع من البر سالاو كمان لا تمر جوزن بتأم تمساسين كاربين يعار يهونه سماوي كوانكا كمس سادرك سالاو كنو بدن بیمار نبوده تو کمون باو کمالات نه بالا تکست آنالیز سی دیسکیروس این مدت کمون آو وکت لحولو من یک هر کت مالوس کوالاس لحونه امیستن یک فل نگه باوت من گرای چلله آن دولت سایلو امیست ای بامورو فسیفات روی لحولو نگرای کالون نه که زه امیستن یک باو انداوم سوستن یا وقت آو با آن دنیا سمستر که زه آن دنیا ترلک مزام کدوس تشرلم کن نیم بال کن تالالک يا عالم أساسه شيء مل ما تعرف تستطيع ترى قط أبي نبرة لقب جغرافي إن عالم كف نيتاون إن إنه باتو ثانة هيرودوس إن زي غريك فلسفة هو تقول ما بج بزانو جمركوت سدسنيا كيف لقط أر أساسه أساس إنسان سبات مالتنا لو تسيون يوم جمرة ومولد لا مالتنا مولدي ما برمتا يتماري وش ما تيشان قو نبرة مكتل فرزنت نبرك مولد لاي قلت ما سماه تزلني قال قلت مو أبي أتاويه كيت مه متاويه هرب أنا بركو بتجيز نكاد الله زار سومالي وش منا من زار تعرف سلوانو هم قديش ورايدي ومنا من أدم متعلو السودان عربية مش أدم متعلو قلت مو أبي أتاويه نبرة سلزي لجوتشني من ناس تنا وتنانتي على كت تنانتي ناين يامن نبر نزعجنا تاچني ما شاو وقني يملون عند زي جتام الناس تمر نبرة جن سدسينيا كفر لايت الزملاي ما لطنا توات كدس تبالك ما جمرة كداسة إنه تمر سلف لايك ومن مالك أرينا توات كدس شالو صلاة ما لطنا أنت من أين تسلمنا من أين تدفعنا لون زمبيا سكون ما لطنا توات كدس شالو على خدمة من دون كدس كوت توات أبونا سماه سماه عيد اللهم أبونا سماه سماه ما إني أنا لهم الحمد لله رب العالمين إنه من له ألقى أو توزعت بيه جرفوا لا من دينه ما تقدسه تبيه تجرفوا سدسنيا كفلونيا تزلنيا كذا جمره سبعة تنيا هاي سكول سلامته
ሌሎች ትምህርት ቤቶች ተዘጉ በለውጥ ምክንያት ማለት እድገት ባይብረት ማለት የላይ ክፍሎች ማለት ነው። ስለዚህ እኛ ሃይ ስኩል ገብተን ጁኒየር እንማር ነበር። ስለዚህ አሜሪካ ሁሉ አሰምሮኛል ፈረንጆች ማለት ነው። እዛን ግዜ ፈረንጆችም ነበሩ ሂንዶችም ነበሩ አሰላ ላይ በዛው ቀጠልኩ ሃይ ስኩል እዛ ጨረስኩ ማለት ነው። ኮምፕረሄንሲቭ ስኩል ማለት ነው። ሁለተኛ ደረጃ ኮምፒውተር በዛ ተናገረ በዛ ተናገረ ወደ ያኔ 12ኛ ክፍል ነበርና 12ኛ በኋላ ዩኒቨርሲቲ ነው። አዎ ሁሉ ዩኒቨርሲቲ ህይወቱን እንስ እንደው በእናንተ 35 ተማሪዎች ካርሲ ሲያልፉ በዲግሪ ማለት ነው አንደኛው ነው ነበር። 4 ኪሎ ናቹራል ሳይንስ ነበር የተመደብኩት። እዛ ስለጠድስ ምንድነው መጣው ቀጥታ የነበረኝ የአረብኛ ችሎታ ካወልያ አላተመኝ። አወልያ ሲመጣ እንዳንተ ያለ አረብኛን ትችላለህ እንግሊዝኛውን ትችላለህ አማርኛ ትችላለህ ካላስ ተማር ለየት ነው መስብር ማታ አላችሁ አይ ቀን ታስተምራለህ ትምርቱንስ ወደ ማታ ቀየር ውጤቱስ ሱዲ እንልካለን አሉ። አሃ ሱዲ ከሆነማ ዩኒቨርሲቲውም ይቅር አልኩ። ግን ኤክስቴንሽን አርጋለሁ ለነገሩ አልቆየሁም። ዶክመንቴን ላኩ በኤምባሲ በኩል ተቀብለው ሀል በኡምራና ምናምን ብሎ አንድ መታ ወልያ ካስተማርኩ በኋላ ማለት ነው ከዩኒቨርሲቲ ወጥቶ ነው እንግዲህ ወልያ የገብተው። ቀንቀና አዎ ቀንቀና ወልያ 1976 አዎ 74 ነው የወሰድኩት ማትሪክ 75 ማለት ነው 75 ሳስተምር ነው የቆየሁት። መጨረሻ ላይ በክረምቱ ረመዳን ከወጣ በኋላ ወደ ሳውዲ መሄድ ግድ ሆነ። ስለተቀበሉ ቁርአን ላይ እንደዛ ወሬ ስለሰማው በኡምራ ሄድኩ ግን አልተቀበሉኝም መካ ላይ ማለት ነው። ወደ ሪያድ ሄድኩኝ። ዩኒቨርሲቲ ህይወቴ የአዲስ አበባው አላህ አልፈቀደም በዛን ጊዜ ማለት ነው። በኋላ ልመለስ ነው ከ15 ዓመት 18 በኋላ እና በዛ ሄድኩኝ። ትንሽ ቀቡል በጣም ከባድ ነበር። ሃይ ስኩል ይሄ ሰርቲፊኬት ማለት ነው አይታወቅም አያውቁትም። ግምገማ ተላከ ሃይር ኮሚሽን ሲመረምሩ ሲገመግሙት በኋላ ከሂንድ ሃይ ስኩል ኤስኤልሲ ጋር ይመሳሰላል ብሎ የመጀመሪያ በኢትዮጵያ ማትሪክ ውጤት ዩኒቨርሲቲ የገባሁ ነው ተማሪ እኔ ነኝ። እና ከዛ እንግዲህ 15 ዓመት ቆይታ 3ንም ዲግሪ በሪያድ ኢማም መሐመድ ቢን ሰዑድ ዩኒቨርሲቲ ሰዑዲ ላይ ከዛ በኋላ ነው እንግዲህ ወደ ሀገር መመለስ የቻለው። የሀገር ቆይታን እንዲሁም ደግሞ የአዲስ አበባ ዩኒቨርሲቲ አሁን መልስ እንልበታለን ብለን ነበረ። አዲስ አበባ ዩኒቨርሲቲ በመምህርነት ነበር ቀጥሮ ወደዚህ የመጡት። የአዲስ አበባ ቆይታ ስናነሳሳ አዲስ አበባ ዩኒቨርሲቲ መምህርነት አይደለ ወደዚህ የመጣሁት ለአወልያ ነው የመጣሁት። ከአወልያ ወጣሁ ወደ አወልያ ነው የተመለስኩት። የሚገርም ነው እዛ እንደሆንኩ ማለት ነው። አወልያ ያስተዳድር የነበረው የውጭ የሳዑዲ ድርጅት አይአርኦ ሀያት ለጋሳ የሚባለው ማለት ነው። እኔ ዶክትሬት እንደወሰድኩ መጣ ሪያድ ላይ ቤቴ ማለት ነው። አወልያ እናሳድጋለን ኮሌጅ እንከፍታለን ከኔ ጋር ሁን አለኝ። እኔ ዶክትሬት ጨርሼ ወደ ሀገር ለመመለስ ዝግጅት ላይ ያለው ማለት ነው። ከሶስት እና አራት ቆይታ በኋላ ወደ ኢትዮጵያ ስመጣ ቀጥታ ወደ አወልያ መጣን ኮሌጅ መሰረት ማለት ነው። ግን ኮሌጅ እንደመሰረት በቀጥታ ስራ ያደረኩት አረብኛ ቋንቋ ሌላ ሜቴቪቲ ስለሆነ አካውንቲንግ እና እንደዚሁም ኢንፎርሜሽን ቴክኖሎጂ ነበረ። የአረብኛው ነው ዋናው አላማ። አረብኛውን በዲፕሎማ ደረጃ መጀመሪያ በእውቅና አግኝተን ስናስመረቅ ማለት ነው። በዲፕሎማ 3 ጊዜ አስመረቅ። በዚህ በተጓዳኝ ማለት ነው ከአዲስ አበባ ዩኒቨርሲቲ ጋር ጥሩ አጋጣሚ የሆነው ምንድነው ፊሎሎጂ ተከፈተ። የአረብኛ ቋንቋ ከግዕዝ ጋር የኢትዮጵያ ሀገር በቀል ቋንቋ እንደሆነና እዚህ ላይ ከሱ ጋር ታይዞ የዑለማዎቻችን ስራ ሰፊ የሚሰራ መሆኑን ሳይ አንድ ኮርስ ነበር። ዝም ብሎ ሰዎች ትንሽ አረብኛ ችሎታ አለን ብሎ የሚሰጡት ማለት ነው። የአዲስ አበባ ፕሮፌሰሮች ማለት ነው ምንም ያልሆኑት ማለት ነው ሱዳን የተማሩ ነበሩ። ይሄንን ኮርስ ስትራክቸር ኦፍ ክላሲካል አረቢክ የሚል ኮርስ ነው። እሷን የሚሰጥ ሰው ብሎ ስፈላልጎ እነዛ መጡ። እሱን እንግዲህ ማስተማር ያን ጊዜ ጅማ ዩኒቨርሲቲም እየሄድኩ እንደ ጋስ ለክቸረር ፋካልቲ ለሶስተኛ አመት ተማሪዎች አስተምር ነበረ። እዛ ነው አሲስታንት ፕሮፌሰር የሆንኩት። ከዛ ይሄንን ከዛ ከጅማ የተሰጠኝ መረጃና ከዶክትሬትን አይቶ አዲስ አበባ ዩኒቨርሲቲ እንደ ምንድነው አሲስታንት ፕሮፌሰር ቀጠሩ። ማለት በቋሚነት ሳይሆን
በሰዓት የሚያስተምር ፓርት ታይም የሚያስተምር ይሄንን ኮርስ ሰጠው ማለት ነው ለአንድ አመት ከዛ ራሴ ይሄንን ፊሎሎጂ ለምን አልማርም አዲስ አበባ ተማሪ እንደገና አዲስ አበባ ዩኒቨርሲቲ ተማሪ ለምን አልሆነ በምን ራሴ ሰዎች እየተቆጡ ማለት እንደ ዶክተር ሞገስ ይገዙና አሁን ሚኒስትር የሆነችው ህሮት ወዘሮ ህሮት ወልደ ማርያም ካልቸር ሚኒስትር ያለች ማለት ነው ያን ጊዜ ፊሎሎጂ ፕሬዝዳንት ነበሩ ዶክተር ምን ነው ተማሪ ለመሆን እንደ ማን ያስተምርልን ምክንያቱም ተማሪ ሆነ ማስተማራት ይችላል እኔ እንግዲህ እቺን ሁለት አመት እድል ስጡኝ ከዛ በኋላ እንድመለሳለን እንጂ እኔ ተማሪ መሆን ወስኛለሁ አልኩ እንዳልኩ በሁለት አመት ተኩል ተመረቁ ማስተር ማለት ነው አዲስ አበባና የአወልያ እንደውም የጅማ ዩኒቨርሲቲ ወጥቶ ይሄን ይመስላል ቆይታ ታም ደስ ይላል እንደው ኡስታዝ አሁን ወደ ኋላ መለስ ስላደረጉት ነው ደዌ ላይ የቂራት ህይወት ነበር ደዌን የእስልምና አንድ ማዕከል ነች ኢልሙ ሲሰጥበት ነበር ብዙ ሐለቃዎች ነበሩበት ደዌ ላይ ያንን እስቲ እንደው ለተመልካቾቻችን ቢያነሳሱልን የደዌ ህይወቴ እንደ ልጅነቴ አይደለም በጣም በሳል አንደኛ ወቅቱ ማለት ነው አቡ ሀጂዬ ሙፍቲ ሀጂ ከብር ማለት ነው እኔ እዛ ከመድረሴ አንድ ወር ነው በፊት የሞቱት አላህ ይርሐማቸው ስለዚህ የሳቸው ተማሪዎች አሉ አካባቢው ከመውልድ ችግር ውጪ ሁሉ አካባቢ ዒልም ዒልም ይላል አንድ ሰተዋ የምትባል ኮረብታ አለች እዛ ስር አንድ መቃብር አለ 40 ሐፊዝ አልቁርአን አለ በዛን ጊዜ በዛ ቀብር ውስጥ ማለት ነው እና ሌላው አካባቢው ማሻአላህ የዒልም ዑለማዎች ብዛት አሁን ራሴ ማለት ነው ይሄንን መጽሐፍ ስጽፍ ያንን መሰረት አድርጌ ነው ትንሽ ትንሽ ኢንፎርሜሽን ጻፍኩት ግን ተመልሶ እዛ ቁጭ ብሎ መጽሐፍ ያለበት ብዙ የዒልም ክስተቶች እያንዳንዱ ማካል ማለት ነው የራሱ የሆነ ህይወት ታሪክ ያለው አካባቢ ሆኖ ነው ያገኘሁት ሌላው እንግዲህ ደዌ የደረሳ ኑሮ ሲስተሙ በጣም አጃይብ የሆነ ነው ሲስተማቲካል ማለት ነው ገጠሩ ህዝብ እንዴት ደረሳውን እንደምንከባከብ የኔ ቀላቢ አንድ እርጎባዊ አህመድ መሐመድ ወምባል ነበር እርጎባ ሰው ነው ማሻአላህ يعني ሀያታቸው በጣም ለየት ያለ ነው አኺራ በስተቀር ዱንያ ምንም እንትናቸው ላይ የለችም ከልጆቻቸው በፊት ደረሳና ሙተአልምን ይወዳሉ እና እኔ ጎጆ ተሰራልኝ እኔም በተሰቀር የማትይዝ ማለት ነው አንድ ጎጆ ሰርሉኝ ቤት ባጠገብ ማለት ነው ኢራብ እዛ ውስጥ ነው ጻፍኩት የግራኝም ስለዋል ምናልባትም ሲገቡ አንድ ቀጠሎሉ ያሪተኝ የለም እንደዚህ እኮ ሲወቀክ ለመተኛት ብቻ ነው አያቆምም ለብቻ ውጪ ሰርቶ ነው ያመጣው አንድ እንደ ጎተራ ክዳን ከዛ እዛ ውስጥ ነው የምኖረው እንደው እንትን ነገር እንደዚህ ምንድነው ፕራሚድ ነገር እንደዚህ እዛ ውስጥ ነው ክረምቱን ያሳለፍኩት በጣም የማረሳው ማለት ነው በጣም የችግር ጊዜ ሆኖ ካለቻ ኮቱ ቁርስ ፍዱ ይላሉ በዛን ጊዜ የምቀመስ ነገር የለም ኮቱ ቁርስ ፍዱ ይላሉ ወይም ደግሞ እዛ ያስቀምጡና ቁርስ ፍዱ ካለቻ ይላሉ ቁርስ ነው ሰድ ይላሉ ልጆች ከብቱ የሚያግዱት ማለት ነው ያለክሳሉ ከረሃብ ብዛት ማለት ነው የለም ምንም ነገር የለም እኔ አስተውሳለሁ ሰተዋ ላይ ሆነን ማለት ነው ሁለት ሶስት ቀን የምንበላው ገራባ ነበር የጫት የደረቀ ያኒ ለአንኑ ያኒ እህል የሚባል ነገር በጣም ከባድና ጣፋጭም ያው የደረሳነት ህይወት ሲነሳ ያው ብዙ ነገራ ችግሮች የሚታለፍበት ነው ነገሮች አልጋ ባልጋ ሆኖ አይደለም አሁን ይያሉኝ እንዳሉት የጫት ገራባ ይደረቀውን ሁሉ እስከ መብላት የደረሰበት ሁኔታ ነው ያ ማለት ወቀተን ፈለጋ ይልም ፈለጋ ነው አልহামዱሊላህ የዚህ ያለው ያንዳንዱ ደረሶቻችን ነው ካርሶኔ ባላቀም ሁሉም በመከራ ውስጥ አልፎ ነው ዛሬ ኡስታዝነት ሼክነት ደረጃ መድረስ የቻለውና እንደው ይሄንን እንትን እርሱ እንዴት ይገልጻል እንዲሁም ደግሞ ቀደም ደዌ ላይ ሲያነሱልኝ ማህበረሰቡ ደረሳውን ሲቀለም ነበር ብሎኛልና ያንን እንዴት እንደ ሲቀለም እንደነበረ አያይዞ ቢገልጽልኝ ይሄ ሲስተም እንግዲህ በጠቅላላ የኢትዮጵያ ገጠራማ እንትን ውስጥ የተለመደ ባህል ነው ዓለምን ማስቀመጥ እሱን መካደም ደረሳውን ደግሞ መቀለም ማለት ነው አቀላለቡ ግን ይለያያል ዶክተር ቀሪያ እየተባለ እየተዞረ ነው ወይስ ሁለት አይነት ሁለቱም አይነት አለ
تللك علماء مدن العلماء علمنا تدرسوا تللك درسوا عندو كبرت ستواتشو عندك الله بيعلاشو علو ليلا بترفة كلهم الله بيعشين نوم يهونو مالتهم هل مثلا الله بيعلا جيل بزاوية ولاي مالتهم أنا تللك علم هني سايون لجنتين أباتي سمت أوزا عندو رنا تكملتوت علم مالتهم وده غرب لو ترا جمبرو وري اللام سلك اللام من اللام موت وين علم بهيوت سلام ما يتوقف بس انت ما كرانو ساتشون ويشان يواجه درسوش تنستو ساتشو عليه دنبلو مالتنو انه اللي يدرسو كاغر وطو كذا اندور ملوكو جالو منو وري اللي مالتنو كذا انجدي لجس لهم كمالتنو قوامي قلابي اغنيو انجي اذا قاد زاوية يهوننا طوات نوات عنا نزور علن السلام عليكم نمنو يان داندو برلاي مالتنو كلهم يراسون درسي اسكم مطال يسون سبسبين اذا زاوية كالوت درسوش غار انبلالي مالات ايه نورمالي هنا ايه واتحشن جن قلابي اللو سو مالاتن اينا ايه كان نسوغر لما شارك انجي عندان ديجيزي ايه هنن يكاريا متقل لبون لما ساتف انجي قوامي قلابي اللي نسو دغمو زاوية لالوت غروبو چم يملاك قلدتا اللباش بتام دس يملو دغمو دغويلاي مالاتن ايه لم دليلا غا هن ياهل يلم من دنو درس بر الله يقوم السلام عليكم سن منم عينت انتنوا سفيتوا وين دنا سحنوا سان يلا من دنا سفيت تند سفيت نقرنوا سفيت نقرنا بعدو مون يلا بعدو كنا كنا تلت نو كوبو نو بعدو عيلكم يعني نقر مكة متعلق بعد كم فوق شيء ما له كم فوق كان زلاه ده كتا نقر من عندس كذا عن جدي حرر لو يحرر دمو لا يتعلق نو እንደዛ ያለ ሲስተም እንኳን የለም ቀላቢ ነው ያለው ቀላቢ ነው ያለው ወይ እህሉን ያመጡና ራሳቸው ማለት ሰብስቦ ይልካሉ ደራሳ ማዞር የለም እንደደውይ ይሄ ነው ልዩነቱ ሀረር ላይ የሀረርም በጣም አጃይብ የሆነ ኑሮ ነው እሱም እንግዲህ የሼኹን እርሻ አንዳንድ ጊዜ ማለት ነው እኛ እየተሳተፍን የማራስ ከዛ እንግዲህ የደረሰነት ኑሮ በየፈርጁ ያርሲውንም ያሐራሩንም የደወዩንም የመኖሩ ነገር ነው እስከውን ድረስ የማይረሳኝ አላህ Subhanahu Wa Ta'ala ከነሱም ይቁጠረኝ የተማሪነት ሐለተ ያንን ስለቀየረው ደግሞ አላህ Subhanahu Wa Ta'ala ያንን አጅ አይነሰን ይያልኩ የተደጋችሁና የተከበራችሁ ተመልካቾቻችን በዚህ ልዩ ፕሮግራማችን በርግጠን እየተዝናናችሁ ብዙ ቀጥ ያገኛችሁ